ይስጥልን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ካሊብ ዋለልኝ፣ አብራችሁን ቆዩ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የአንበጣ መንጋ በሀገራችን መከሰቱን አስመልክተው የሰጡት መግለጫ ተገቢ መሆኑን የ39ኛው አጠቃላይ ሰበካ መንፈሳዊ ጉባኤ ተሳታፊዎች ገለጹ። ሰላም አምባይ። የሀገር ባለውለታ አርሶ አደር አመቱ ለፍቶ ፍሬው በሚያይበት ወቅት ላቡ መሬት ላይ ፈሶ ሊቀር ነው። ምስኪኑ ገበሬ አይኑ ወደ ፈጣሪ ሲቀጥልም ወደ ወገኑ አዙሯል መፍትሄም ያሻል። የአመት ድካማቸውን በሰዓታት የሚያጠፋ የብርሃን በጣ መንጋ በሀገሪቱ በተለያዩ ክፍሎች ያጋጠመ ሲሆን በሰብል ላይ ጉዳት እያደረሱ እንደሆነ መረጃዎች ያመላክታሉ። ማህበረሰቡ የወገኔን ላብ ከንቱ አይቀርም የሚል መልእክት አንግቦ ከሩቅና ከቅርብ ተሰባስቦ የአንበጣን መንጋ በተከሰተባቸው አካባቢዎች በመገኘት የንዋይና የጉልበት እገዛ እያደረገ ይገኛል። ነገር ግን ጨርሶ እስኪጠፋ ድረስ እገዛውን ተጠናክሮ ካልቀጠለ አደጋው የከፋ እንደሚሆን የ39ኛው አጠቃላይ ሰበካ መንፈሳዊ ጉባኤ ተሳታፊዎች እንዲህ በማለት ገልጸዋል። በሀገረ ስብከታችን በተደጋጋሚ የአንበጣ መንጋ ተከስተዋል። 2012 አሁንም በተደጋጋሚ እያጠቃ ያለ መንጋ ነው። ከሀገረ ስብከት ጀምሮ እስከ አጥቢያ ያለው የመዋቅሩ የሀገረ ስብከቱ መዋቅር እንዳለ ሆኖ ከመንግስት ጋራና ከህዝቡ ጋራ ጉልበት ያለው በጉልበቱ የተለያየ ማቴሪያል የሚያግዝ አለ፣ ውሃ የሚያቀርብ አለ። በረሃ ስለሆነ ይህንን ተጋግዘን ነው የምንሰራው። የሀገረ ስብከታችን ገጠራማ መሆኑ አንጻር በግብርና ነው የምተዳደረው። ገበሬው ግን ተስፋ በመቁረጥ ላይ ይገኛል። በአሁኑ ሰዓት ህብረተሰቡም ገበሬውም እያለቀሰ ያለበት ሁኔታ፣ እኛም በሄንበት ቦታ አልቅሰን የምንመለስበት ሰዓት ነው ያለው። በሀገረ ስብከታችን የተከሰተው የአንበጣ መንጋ በዚሁ ከቀጠለ ገበሬው ለፍቶ ያፈራው አዝመራ ከአፉ እየነጠቀው እንዳለ ነው የሚታየኝ በአሁኑ ሰዓት። የአንበጣው ሁኔታ በተለይ በትግራይ አካባቢ በራያ በጨርጨር በመሆኒ ባላማጣ በብዛት የታየበት ሁኔታ አለ። በተቻለው አቅም ሁሉ አንበጣውን ለማባረር ቀን ተሌሊት እየሰራ ይገኛል። ይህ እስከ መጨረሻ ካልተካሄደበት እንግዲህ አዝርዕቱን ከበላና ከጨረሰ ያው ገበሬው ብቻ አይደለም የሚራበው፣ ይታወቃል። ከተማውንም የሚመገበው አርሶ አደሩን ባፈራው ምርት ነው የሚገበየውና ከተማው ጭምር ነው አሁን እየዘመተ ያለው አንበጣውን ለማጥፋት። በመላ ኢትዮጵያም እየታየ ነው ያለው አንበጣውና ለዚህ አስፈላጊውን ርብርብ ማድረግ ይጠበቃል የሚል አስተያየት አለኝ። ካልሆነ ግን በጣም አደጋ ነው የሚል ነው ያለው። በተጨማሪም ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የአንበጣ መንጋን አስመልክተው በሰጡት መግለጫ ተገቢና ቅድስት ቤተ ክርስቲያን ወገኖቿን በተፈጥሯዊና ሰው ሰራሽ በሆኑ አደጋዎች እንዳይጠቁ ጠንክራ የምትሰራ መሆኗን ያሳየችበት ነው በማለት ተሳታፊዎች ተናግረዋል። ቅድስት ቤተ ክርስቲያናችን አጠቃላይ ሕዝቧን የሚጎዳ ወይም ምእመናንን የሚጎዳ አገርን የሚጎዳ ተፈጥሯዊም ሆነ ተፈጥሯዊ ያልሆነ ሰው ሰራሽ አደጋዎች ሲያጋጥሙ ቅድሚያ አዋጅ መንገር ያለባት ድምፅ ማሰማት ያለባት ቤተ ክርስቲያን ነች። ቤተ ክርስቲያን ህብረተሰቡ ቅድሚያ የመድረስ ተልእኮና ኃላፊነት አለባት። ስለዚህ ይህን መሰረት አድርገው ብፁዕ ቅዱስ አባታችን አቡነ ማትያስ ለዓለም አቀፍ ማህበረሰብ በሙሉ እርዳታ እንዲያደርግ፣ ርብርብ እንዲያደርግ፣ እገዛ እንዲያደርግ በኬሚካልም በሄሊኮፕተርም በምድርም ብቻ አደጋውን ለመቆጣጠር ያደረጉት ጥሪ እጅግ ወቅታዊና ተገቢ ነው የሚል አስተያየት አለ። መግለጫው ጥሩ ነው፣ እኛም ስንጠብቀው የነበረ ነው። ምክንያቱ ላይኛው ያለ መዋቅር ካላስተላለፈ ታችኛው ችግር ይገጥመዋል። በመጨረሻም ዘንድሮ በሀገራችን የተከሰተው የአንበጣ መንጋ ከ2012 ዓመተ ምህረት በብዙ ነገሩ የሚለይ መሆኑን ጠቅሰው ምእመናን ከጸሎትና ከምህላ በተጨማሪ አቅማቸው በሚፈቅደው ሁሉ እገዛ እንዲያደርጉ መልእክታቸውን አስተላልፈዋል። የ2012 ዓመተ ምህረት የነበረው የአንበጣ መንጋ ነጭ ነው መልኩም፣ ድምፅ በሰማ ጊዜ ደግሞ ቶሎ ይሮጣል።
ሰዎቹ እሳት አንድደው ጥሽ ካጠሱም ይሄዳል ድምጽ የተላየ ሃይላንድ አድርገው ጠጠር አድርገው የተወሰነ ጩኸት ከሰማ ይሄዳል የድምጽ በድምጽ ይሮጥ ነበር ደሞ አንስተኛ ነው ደቃቃም ነው በግሎቱ ስታየው ያሁን ግን ጥቁር ነው መልኩም ፀሐይም እየጋረደም ይሄድ ነው በጣም ኃይለኛም ያንበጣ መንጋ ነው ያለው ሰውም እስከሚሰለች ድረስ ከሰው ላይ የሚያርፍ ነው አይፈራ መንግስታውም ሆነ መንግስታው ያልሆነ አካላት በአጠቃላይ አገር ውስጥም ከውጭም ያሉት ለዚህ እገዛ እንዲያደርጉ እኔም በበኩሌ ጥሪ ማስተላለፍ ፈልጋለሁ 39ኛው አጠቃላይ የሰበካ መንፈሳዊ ጉባኤ መደበኛ ስብሰባ በብዙ መልኩ የተለየ እንደነበር የጉባኤው ታዳሚዎች ተናግረዋል። ታዳሚዎቹም የቅዱስነታቸው መልእክት ወቅታዊ እንደነበር አያይዘው ገልጸዋል። ተከታትለን መልስ ካለፉት አመታት ጉባኤያት የዘንድሮውን ልዩ የሚያደርገው በእኔ እምነት ከሪፖርት አቀራረብ ሲስተሙና ስርዓቱ በነነሳ ባለፉት አመታት የነበረው የሪፖርት አቀራረብ ስርዓት በጣም ጊዜን የሚሻማ ነበር ይሄን ከግምት ውስጥ በማስቀባት ቅዱስ ሲኖዶስ የሪፖርት አቀራረብ ስርዓታችንን ሲስተማችንን መቀየር ዘመኑን የዋጀ እንዲሆን ማድረግ ያስፈልጋል ብሎ በወሰነው መሰረት ዘንድሮ ለየት ባለመልኩ ነው የሪፖርት አቀራረብ ስርዓቱ ሲከናወን የነበረው ይሄ ማለት ቀደም ሲል የ54ቱ ማህበረ ስብከት ስራ አስኪያጆች በየተያዘላቸው የጊዜ ሰሌዳ መሰረት እየተነሱ ሪፖርቱን ከማቅረባቸው አስቀድሞ ከቅዱስ ፓትርያርኩ ጀምሮ እስከ ታች ያሉትን ባለድርሻ አካላት አድሬስ ያደርጉ ነበር። ለሪፖርት ማቅረቢያ የተሰጠው ሰዓት ደግሞ 10 ደቂቃ ነው። ከቅዱስ ፓትርያርኩ ጀምሮ እስከ ታች ያሉትን ባለድርሻ አካላት ያ ስራ አስኪያጁ ሲጠራ ጊዜው ያልቅ ነበር። ያዘጋጀውን ሪፖርት በአግባቡ በነባብ ሳይያሰማ እነዚህ ሰዓቶች በከንቱ ይባክኑ ነበር። የዘንድሮው ሲስተምና ስርዓት ግን በሰበካ ጉባኤ ማደራጃ መምሪያ በኩል ሆኖ የ15 አይጉረ ስብከቶች ሪፖርት ሲቀርብ አድሬስ የሚደረገው አንድ ጊዜ ብቻ ነው። 15 ጊዜ ይደረግ የነበረውን የአባቶችን የማኤረክስምና የሥራ ድርሻ መጥራት በዚህ መልኩ ቀርቷል ማለት ነው። ስለዚህ ሰዓታችንን ሲብ ያደረግን ጊዜያችንን በሰዓቱ እየተጠቀምንበት ስለሆነ ይሄ አሁን በዛሬው አመት የተጀመረው በ39ኛው መደበኛ አመታዊ ጉባኤ ላይ የተጀመረው ሲስተም ወይም ሥርዓት በጣም ስኬታማ በጣም ውጤታማና ወርቃማ መስሎ ስለሚታይ በዚህ የሚቀጥልበትን ሁኔታ ሰበካው ያሁንም ቢያመቻች ጥሩ ነው ላለው ዘንድሮ ብዙ ልዩ ነገሮች ለየት ያሉ ነገሮች አሉ። አንደኛ የሰበካ ጉባኤ ማደራጃው ራሱ የሰዓትን ለመቆጠብ በዚህ በኮሮና በሽታ ሰዎች እንዳይንዛዙ በአንድ ቦታ ተሰባስበው ንክኪዎች ምናምን እንዳይበዙ ራሱ አንብቦ ሪፖርቱን ሁሉ ስራ አስኪያጆች ሳይነሱ ራሱ አንብቦ ያደረገው ሲስተም በጣም አስፈላጊና ይበል የሚያሰኝ ነው። በጤና ሚኒስቴር መንግስት ባወጣው መመሪያ መሰረት ሁሉም ተሳታፊዎች በዛ ተመርጠው በተሰጣቸው ሰዓት ስብሰባውን እንዲሳተፉ ሳንታይዘር የአፍና የአፍንጫ መሸፈኛ የጤና ሚኒስቴር መንግስት ባወጣው ህግ እየተመሩ መሆኑ በጣም ያስደስታል። ከቤተ ክርስቲያን የሚጠበቅ ነው። ምዕመናኖቿ ደግሞ ከዚህ ይሄ ከመላው ኢትዮጵያና ከዓለም ዓለም አቀፋዊ ጉባኤ እንደመሆኑ መጠን ለበሽታው ምን ያክል ትኩረት ቤተ ክርስቲያኗ ሰጣ እየሰራች ነው የሚለውን ያመለክታል። እያንዳንዱ ባለድርሻ አካል ወይም ደግሞ እያንዳንዳችን ባለድርሻ አካላት የብፁዕ ወቅዱስ ፓትርያርኩን የመክፈቻ ንግግርና የመዝጊያ ንግግር ነው ግምት ውስጥ የምናስገባው። ለምን ቅዱስ ፓትርያርኩ ያስተላለፉት መመሪያ ምንድነው? ከዚህ ስንመለስ ከኛ የሚጠበቀው ምንድነው? ብለን የትኩረት አቅጣጫችን አድርገን የቅዱስነታቸውን መልእክት ነው ስንከታተል የነበረው። ብፁዕ ቅዱስ አባታችን አቡነ ማቲያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ያው ጉባኤውን በርዕሰ መንበርነት በኃላፊነት እየመሩ ስለሆነ ቤተክርስቲያኗም የሚመሩ እሳቸው ስለሆኑ የሰጡን መግለጫ
ጊዜውን ይዋጅ በተለይ ባሁን ሰዓት ገበሬው ባዶ ጁል ያስቀር የሚችለው ስጋት በተለይ ባንዳንድ በኦሮሚያና በደቡብና በሰሜን ወሎ አካባቢ ያንበጣ መንጋ በጣም ተስፋፍቷል እና ይሄኛው ሰዎች እንዴት አድርገው ቀለባቸው ሊያስቀሩ እንደሚችሉ ሰዎች እንዴት አድርገው ከረሃብ ሊያመልጡ እንደሚችሉ ባዶ እንዳይቀር ገበሬው በጸሎትም በአቅምም ከመንግስትን ጋር በመሆን ያ ያንበጣው መንጋ እንዴት እንደሚመለስ እንደሚችል በጽሁፋቸው ዳሰውታል። ይሄ አስፈላጊ ነው። እኛም የቤተክርስቲያን ልጆች በዛ አካባቢ በዛው ሀገረ ስብከት ያለን ተራባርበን ይሄ ገበሬውን መና ሊያስቀር የሚችለውን ልጆች የሚበሉትን ሊያሳጣ የሚችል ጊዜ የማይሰጥ የሆድ ነገር ጊዜ አይሰጥምና በዛ አካባቢ ያነሱት ቅዱስነታቸው በጣም አስፈላጊ ነው። ሌላው በሰላም ዙሪያ፣ በመስማማት ዙሪያ፣ በመተባበር ዙሪያ ቤተክርስቲያኗ ካላት አላፊነት ካላት ሀገሪቷ ላይ ካላት ተሰሚነት አስፈላጊው ነገር ከሳቸው የሚጠበቀው ለልጆቻቸው ሰጥቷል። እኛ ደግሞ መስማት ብቻ ሳይሆን የሰማነውን እንድንሰራ ወንጌል ስለሚያዝ የቅዱስ አባታችንን መመሪያ ተቀብለን እስከታችኛው ቤተክርስቲያን ወስደን የሳቸው የሰጡት ቃለ ምዕዳንና መመሪያ ስራ ላይ እንዲውል የእያንዳንዳችን አላፊነት ነው ማለት ነው። የኮሮና ወረርሽኝ በመንፈሳዊ ትምህርት ተቋማት ላይ ያደረሰው ተጽዕኖ ከፍተኛ መሆኑን በ39ኛው አጠቃላይ ሰበካ መንፈሳዊ ጉባኤ ላይ ታደሙ ተወካዮች ገለጹ። መምህርት ኑአሚን ዋቅጭራ የኮሮና ወረርሽኝ በአለም አቀፍ ደረጃ ዘርና ቀለም ሳይመርጥ ሁሉንም ያጠቃ ሲሆን በተለይ ደግሞ በአብነት ትምህርት ቤቶችና በአብነት ተማሪዎች ላይ ያደረሰው ተጽዕኖ ለብዙ አመታት ከቤተሰቦቻቸው ተለይተው ቅድስት ቤተክርስቲያንን ወገን ዘመድ አድርገው ሲኖሩ የነበሩትን ተማሪዎች በድንገት ወደ የቤተሰቦቻቸው ሂዱ መባሉና በሽታውም የተከሰተው ድንገተኛ አጋጣሚ ስለሆነ ለተማሪዎቹም ለመምህራኑም ለቤተ ክርስቲያኗና ለትምርት ቤቱም አስደንጋጭ ሁኔታ መሆኑን የማዕከላዊ ጎንደር ሀገረ ስብከት ስራ አስኪያጅ አባ ዮሴፍ ደስታ ገልጸዋል። እንደተባለው የኮሮና ቫይረስ በሽታ በአለም አቀፍ ደረጃ ሁሉንም ሳይመርጥ በኢኮኖሚም በማህበረሰብ በሃይማኖት በስፖታ በአገልግሎት ሁሉንም ሳይመርጥ ጉዳት እያደረሰ ያለ ወረርሽኝ ነው። በይበልጥ ግን በአብነት ትምህርት ቤቶች ከሁሉም በተለየ መልኩ ጉዳት አድርሷል። ያ ማለት ምንድነው? የመጀመሪያውና አንደኛው ጉባኤ ቤቶቹ እንዲዘጉና ደቀ መዛሙርቱ ወደ የቤተሰቦቻቸው ሄደው ትምህርታቸውን አቋርጠው እንዲቆዩ መደረጉ አንድ ታላቅ ተጽዕኖ ነው። በዚህ ጊዜ ደቀ መዛሙርቱ ለብዙ አመት ከቤተሰቦቻቸው ተለይተው ጉባኤ ቤትን እናት አባት አድርገው ቤተክርስቲያንን ተስፋ አድርገው ተጠግተው የነበሩ ስለሆነ ሁለት ችግር ገጥሞናል። አንደኛው 15 አመት 20 አመት ከዚያም በላይ የተቀመጡ ደቀ መዛሙርት ከቤተክርስቲያን ወጣችሁ ከጉባኤ ቤት ወጣችሁ ወደ የቤተሰቦቻችሁ ሂዱ ሲባሉ ቤተሰቦቻቸውን ትተው ክርስቶስን ተከትለው የነበሩ ስለሆነ የሚሄዱበት እስከማጣት የደረሱበት በጣም አስቸጋሪ ሁኔታ ነበር። ሌላው ጉባኤ ቤቶቹ ሲዘጉ የጸሎት ፕሮግራም ነበር። ውዳሴ ማርያም ሁሉ ተቋርጧል። እውቀታቸው ተደናቅፎባቸዋል። በኮሮና ወረርሽኝ ችግር ከተጠቁ ተቋማት መካከል የየገዳማትና አጥቢያ አብያተ ክርስቲያናት ሰንበት ትምህርት ቤቶች እንደመሆናቸው መጠን የሰንበት ትምህርት ቤቶች አገልግሎት መቋረጥና አባላቱ በቤታቸው መቆየታቸውን በመግለጽ ይህንንም መነሻ በማድረግ የሰንበት ትምህርት ቤቶች ማደራጃ መምሪያው ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የመገናኛ ብዙሃን ጋር በመተባበር ተከታታይ ትምህርት ለመስጠት መቻሉንና የሰንበት ትምህርት ቤት አባላቱም በዚህ አስከፊ ወቅት ራሳቸውን መስዋዕት እስከማድረግ ድረስ ከፍተኛ እንቅስቃሴ ሲያደርጉ ምእመናንና ምእመናትን ሲያስተባብሩ መቆየታቸውን የሰንበት ትምህርት ቤቶች ማደራጃ መምሪያ ኃላፊ መምህር እንቁ ባህሪ ተከስተ ገለጹ። ኮሮና በአለምም ሆነ በሀገራችን በተለይ ደግሞ በቤተክርስቲያናችን ደረጃ ላይ ያደረሰው ተጽዕኖ በገንዘብ የሚተመን በአይምሮ የሚሰላ ጉዳይም አይደለም። ዘርፈ ብዙ ነው። በመንፈሳዊ ህይወቱም በስጋዊ ህይወቱም በኢኮኖሚያዊ እንቅስቃሴውም ያተረፈው ትልቅ ፈተና እንዳደረገ በአለማችን ላይ የሚታይና በሀገራችን እየታየ ያለው ጉዳይ ነው። በሁለተኛ ደረጃ ላይ ኮሮናን ተያይዞ በተለይ የሰንበት ትምህርት ቤት አደረጃጀትን ስትመለከቺ ከ4 አመት እስከ 35 አመት ያሉ
የሀገሪቷ አንጥራ ሀብት የሆኑ ወጣቶችን በእውቀት የምታሳድግበት በስነ ምግባር ሃይማኖት በሁሉም ደረጃ በኢኮኖሚ ደረጃ ላይም ተቀርጾ የሚያድጉበት ከመሆኑ አንጻር የደረሰው ዘርፈ ብዙ ነው። በትንሹ ወደ 50 ሺህ አብያተ ክርስቲያናት አሉ። እነዚህ 50 ሺህ አብያተ ክርስቲያናት በሀገር ውስጥ ያሉ እንኳን በሙሉ አጠራሾች ተዘግተዋል። በሁለት ነገር ነው። አንደኛ ደፍሮ ቢከድም ሞት ነው የምትጠሪው። በሁለተኛ ደረጃ ላይ ደግሞ ያንን ሞትን በመሸሽ ጉባኤው እንዳይካሄድ ሲደረግ ደግሞ መንፈሳዊ ሕይወታቸው ተጎድቷል። ስለዚህ ይህንን የሁላችን እንደመሆኑ መጠን በጸጋ ተቀበልነው እንጂ እጅግ ከመገመት በላይ የደረሰ ጉዳይ ነው። በማስከተልም የማዕከላዊ ጎንደር ስራ አስኪያጅ እንዳሉት አሁን ካለው ነባራዊ ሁኔታ አንጻር በቀጣይም የአብነት ተማሪዎች እንደ ጥንቱ ምንተስማ ለማርያም እያሉ በየቤቱ በመዞር ለምነው ለመማር ሁኔታው አመቺ ስለማይሆን ከቅዱስ ሲኖዶስ ጀምሮ የሚመለከተው አካላት በሙሉ የምግብና የቁሳቁስ ድጋፍ በቋሚነት የሚዘጋጅበትን ሁኔታ ማመቻቸት ይገባቸዋል በማለት ሐሳባቸውን እንዲገልጸዋል። ለደቀ መዛሙርት ለአብነት ትምህርት ቤቶች የሚመለከተን አካላት ሁሉ ድጋፍ እናደርግላቸው። ስራታ ትምህርቱ በዚህ የሚቀጥል ከሆነ በኮሮና ቫይረስ ምክንያት ብቻም ሳይሆን ከጊዜ ስልጣኔው እየጨመረ ዓለም እየፈጠነች ከሸማኔ መወሮሪያ ይልቅ እየፈጠነች ባለበት ሰዓት ከ500 እና ከ600 ዓመት በፊት የነበረ ስራታ ትምህርት አሁን በዚህ ያስቀጥላለሁ ማለት በጣም ከባድ ስለሆነ ከቅዱስ ሲኖዶስ ጀምሮ ከጠቅላይ ቤተ ክህነት አህጉረ ስብከቶች እና አጥቢያ አብያተ ክርስቲያናት የሚመለከታቸው አካላት በልመና የነበረው ራሳቸውን ችለው እንዲማሩ ገቢ ማስገኛ ቀለባቸውን እና የመማሪያ መጻሕፍቱን ሁሉ ያገኙ የሚማሩበት ሁኔታ ቢመቻች መልካም ነው ላለሁ። በአንዳንድ አህጉረ ስብከት የባላት ማክበሪያ ስፍራዎችን በተመለከተ ያለው ችግር እንዳልተፈታ ተገለጸ። ሄርሞን መለሰ። ከ410 አመታት በላይ የመስቀልና የጥምቀት ባላት ሲከበሩባቸው የነበሩ ስፍራዎችን መንግስት ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በባለቤትነት ለማስረከብ አለመቻሉ በተለያዩ ሀገረ ስብከቶች የሚገኙ ምእመናንን ቅር ያሰኘ ከመሆኑን ባሻገር የሀገር ባለውለታ ለሆነች ቤተክርስቲያን ወርቅ ላበደረ ጠጠር መሆኑን በ39ኛው የሰበካ መንፈሳዊ ጉባኤ የተገኙና ያነጋገርናቸው የሀገረ ስብከቶች ተወካዮች ገልጸዋል። ስለዚህ በዚህ ላይ ማክበር አንችልም ወደሚለው አስተሳሰብ አመለካከት መጣን። ለአርባ አመት የጠየቅናቸው ጥያቄዎቻችን ይፈጸም ይገባል የሚል ሀሳብ ስለነበረ በብፁዕነታቸው የተቋቋሙ ኮሚቴዎች ነበሩ፣ የሀገር ሽማግሌዎች ነበሩ። በሀገረ ስብከት ደረጃ ተቋቁሞ ወጣቶች ተደራጅተው ይህን ሰላማዊ ጥያቄዎች ለመንግስት ከዞን መንግስት ጀምሮ ከቀበሌ መስተዳደር ጀምሮ እስከ ዞን መንግስት ከዞን መንግስት ደግሞ እስከ ክልል መንግስት ድረስ ጥያቄዎች ስናቀርብ ቆይተናል። እነዚህን ጥያቄዎች እናቅርብ እንጂ እስከ ዛሬ ድረስ እንግዲህ አልተፈጸመም። በተለያዩ ጊዜያት እኛ ጉዳይ ሊፈጸም ዳር ሲደርስ የዞን አመራሮች ይቀየራሉ፣ የወረዳ አመራሮች ይቀየራሉ፣ የቀበሌ አመራሮች ይቀየራሉ። ይሄ ከፍተኛ ቤተክርስቲያኗ ላይ ከፍተኛ ተጽዕኖ ያደርስባት ቆይቷል። ከዚህ የተነሳ ህዝቡ ሰላማዊ ሰልፍ እንውጣ፣ መብታችን እናስከብር፣ ቤተክርስቲያን እየተገፋች እስከ መቼ ድረስ ነው የሚለው ወጣቱም ጋር አባቶችም ጋር እናቶችም ጋር በጠቅላላ ክርስቲያኑ ላይ ከፍተኛ ጫና የስነ ልቦና የማንነትም ችግር ስለነበረ ያንን ወደ ፖለቲካ በመቀየር አሁን ላይ የሀዲያን መሬት ምድር ለአማራ ሃይማኖት አንሰጥም። ኦርቶዶክስ አማራ አይደለም፣ ኦርቶዶክስ ክርስትና ነው። ከአደባባይ በዓል ማክበሪያ ስፍራዎችና ከአብያተ ክርስቲያናት የይዞታ ማረጋገጫ ጋር በተያያዘ ረዘም ላለ ጊዜ ጥያቄያቸውን ሲያቀርቡ የነበሩት የሀዲያና ስልጤ እንዲሁም የጋሞ ጎፋ አህጉረ ስብከቶች ችግርም ፈጽሞ እንዳልተቀረፈና ይባሱኑ በምእመናኑ የሚነሳውን ሰላማዊ ጥያቄ ገጽታውን በመቀየር ሌላ ስያሜ በመስጠት የማሸማቀቅ ስራ እንደሚሰራ ተወካዮቹ ተናግረዋል። እንዲያውም ይህንን ጥያቄ የሚያቀርቡ ምእመናን ለምን ጥያቄ ያቀረባችሁ በሚል ከሁለት አመት ጀምሮ እስከ 9 አመት ድረስ በሚደርስ ቅጣት ተወስኖባቸው በአሁኑ ሰዓት ምእመናኑ በማረሚያ ቤት ውስጥ ገብተው በእንግልት ውስጥ ነው ያሉ። የቤተ ክርስቲያኒቷ መብትም አልተከበረም። እንደዚሁም ደግሞ ይህንን ጉዳይ በሚመለከት የሀገረ ስብከቱ ጽሕፈት ቤት በተደጋጋሚ ለክልሉ ርዕሰ መስተዳድር ቢሮ እና ጉዳዩ ለሚመለከታቸው አካላት ሁሉ በደብዳቤ በጽሁፍ
ጠይቋል በአካለም ድረስ ሊቀባባሱም ጭምር ጽዋቡን ኤልያስ በቦታው በመገኘት ይህን ጉዳይ አመልክተዋል እንደዚሁም ደግሞ ይህም ምላሽ ባለመገኘቱ ወደ ፌደራል በመምጣት ለጠቅላይ ቤተ ክህነት ለብፁዕ ቅዱስ ፓትርያርክ በማቅረብ ለሰላም ሚኒስቴር ለክቡር ጠቅላይ ሚኒስቴር ጽፈት ቤት ሁሉ አቤቱታ አቀርቧል ነገር ግን እስካሁን ድረስ ምንም አይነት የተሰጠ ምላሽ የለም መስቀል ዘንድሮ በምንም አይነት መልኩ አላከበርንም በደብርም ደረጃ አልተከበረም በማይከል ደረጃም ያከበርነው ነገር የለም ምክንያቱም ቤተክርስቲያኗ ስለተገፋች መንግስት አውቆ መብቷን እስካስከበረላ ድረስ ማረጋገጫ ሰርቶ እስካልሰጣ ድረስ በማንኛውም ጊዜ እንደማናከብር መግለጫ ሰጥተናል ስለዚህ በዚህ ምክንያት ዘንድሮ በሃዲያና ስልጤ ሀገረ ስብከት የመስቀል ደመራ በዓል አልተከበረም በሐዘን እንደውም የሰንበት ትምህርት ቤት ወጣቶቻችን እንደዚሁ ምእመናኑ ጥቁር በመልበስ በሐዘን ነው ሀዲያ ላይ በጣም ከፍተኛ በደቡብ ውስጥ ከሚከበሩ ከምናከብራቸው በዓላት የሀዲያ በዓል ልዩ ነው ግን አጠቃላይ የሀገር ሽማግሌዎችም የቤተክርስቲያን መሪዎችም በሐዘን በመዋል ቤታችን ያለው በዓሉን ማክበር አልቻለም በተጨማሪም በአንዳንድ አካባቢ የሚገኙ የዞን ባለስልጣናት ከተሰጣቸው ህዝብን ያላድሎ የማገልገል መንግስታዊ ኃላፊነት ፈቀቅ በማለት የእምነት ተቋማትን በአንድ አይን ያለመመልከት ችግር በስፋት ይስተዋላል። ሃይማኖት አድሎማ አለ በጣም በሚገባ እንደ ሀዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተገፍታለች። መሪዎቹ በወንበር ላይ ተቀመጡት በስልጣን ላይ ተቀመጡት የእምነቱ ተከታዮች ስላልሆኑ የተቀመጡበት የፖለቲካ ወንበር ነው ነገር ግን ፍትሃዊ የሆነ አሰራር መሰራት ሲገባው አድሏቸው ላሉበት ተቋም ሃይማኖት ነው ስለዚህ ኢትዮጵያ ቤተክርስቲያን ምንም ምላሽ አላገኘች ምንም እንግዲህ በተለያየ መንገድ መግለጽ ይቻላል በአብዛኛው የሚቀመጡ በቦታው ላይ የሚቀመጡ የሌላ እምነት ተከታዮች ናቸው የመንግስትን ስልጣን የሚይዙ የተለያዩ እምነት ተከታዮች ናቸው እዚያ ጋር ሲቀመጡ ከመንግስት ሐሳብና ከመንግስት ፍላጎት ከመመሪያ ውጪ በመሆን የራሳቸውን ሃይማኖት የመደገፍና ቤተክርስቲያኗን የመምታት እቅድ ያወጣሉ የቤተክርስቲያኗ ጥያቄ አይመለስም እዚያ ቦታ ላይ ከተቀመጡ በኋላ ኦርቶዶክሳውያን መስቀል አድርገው በመንቀሳቀሳቸው በቃ ኦርቶዶክስ መሆናቸው ከተረጋገጠ በጣም ብዙ ተጽዕኖ ነው የሚደርስባቸው በተለይም በዚህ በመሎ ወረዳ ውስጥ የሚኖሩ ክርስቲያኖች ከስራ ሁሉ የተፈናቀሉ አሉ የደረጃ እድገት ሁሉ የተከለከሉ አሉ በብዙ መልኩ ነው እና እዚያ ቦታ ላይ የሚቀመጡ በስልጣን ላይ የሚቀመጡ ሰዎች ናቸው ይህንን ከመንግስት ሀሳብ ውጭ ከመመሪያ ውጭ በመሆን የራሳቸውን ሃይማኖት በማንጸባረቅ ኦርቶዶክሳውያንን ለማሸማቀቅ እየተጠቀሙበት ያለ ሁኔታ እንዳለ ነው የሚያሳየው ሀገሪቱ የጀመረችው የለውጥ ጉዞ ሁሉንም ዜጋ ያካተተና ያለምንም አድሎ የሚከወን መሆን እንዳለበት በተለያየ ጊዜ በሚሰጡ መንግስታዊ መመሪያዎች ቢገለጽም ከጊዜ ወደ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የሚፈጸመው የአግላይነት ተግባር ግን ተመልካች ያጣ ይመስላል። ከዞን ወደ ከተማ መስተዳደር፣ የከተማ መስተዳደር ወደ መዘጋጃ ሲኬድ ያለው ችግር እጅግ በጣም ፈታኝ ነው። እጅግ በጣም አስለቃሽ ነው። ወጣቱ በሐዘን ላይ ነው። አባቶች በሐዘን ላይ ናቸው። ብፁዕ አባታችን እንደውም በጣም በለቅሶ በጣም እጅግ በጣም ከሚገባው በላይ አያዘኑበት ነው። እና በዚህኛው አመት በ2013 አመተ ምህረት ላይ የትኛውንም የአውደ ምህረት በዓላት በዓለ ጥምቀትም ይሁን በዓለ መስቀልም በአደባባይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሃዲያ ያለችው ቤተክርስቲያን ተገፍታለች። ክርስቲያኖችም ስለነቡናቸው ተጎድተዋል። በሃይማኖታቸው እንዲሸማቀቁ ተደርጓል። ኢቭን በመንግስት መዋቅር ውስጥ እንኳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምሁራን ሞልተዋል፣ ግን የሉም። ስለዚህ መንግስት እያደረገ ያለው ሆን ብሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለመክፋት ያደረገው ችግር ስለሆነ እስካሁን ችግሩ አልተፈታም። በጎፋ አሁን የዚህ ቦታ ጉዳይ አሁን በተለይ በዚህ በመሎ ኮዛ ላይ ይሄ ቦታ እልባት ካላገኘ ምላሽ ካላገኘ ምእመናኑም ካልተፈቱ አንደኛ ምእመናኑ ታስረዋል እኮ መጀመሪያም እኮ ለማክበርም እኮ የሚቻለው እኮ ምእመናኑ ሲኖሩ ነው። በቦታው ላይ ታስረው ነው ያሉ፣ በእንግልት ላይ ነው ያሉ። በስደት ውስጥ ያለች ቤተክርስቲያን እኮ ነች። ከዚህ በፊትም እኮ በርካታ ኪሎ ሜትሮችን ተንቀሳቅሰው ለአቤቱታ
ንዋያተ ቅድሳትን ሁሉ ሳይቀር ይዘው ለበርካታ ኪሎ ሜትሮች ተጉዘው በእግራቸው መጥተው ለመንግስት አቤቱታ አቅርበዋል። ተሰሚነት ያጡ አጥተዋል። በቃ እነሱ የሚሰማቸው ለነሱ የሚያስብላቸው የኔ ዜጋ ናቸው የኔ ሰዎች ናቸው ለሚያስብላቸው አጥተው ተጨንቀው ያሉ ሰዎች ናቸው። እንደውም በየቀኑ እያደረ የተለያየ ነገሮችን ወንጀል እየተፈለገ እነዚህ ሰዎች እንዲንገላቱ ሀብታቸው ንብረታቸው ሁሉ እንዲጠፋ ንግዳቸው ሁሉ እንዲጠፋ እየተደረጉ ያሉ ናቸውና አሁን እነዚህ አካላት በእስር ውስጥ እስካሉ ድረስ ጥምቀት በዓሉንም ለማክበር በጣም ያስቸግራል። የመስቀልም በዓልም አልተከበረም። አሁንም ደግሞ የጥምቀትን ባህር ለማክበር የት ቦታ ላይ ነው የሚከበረው? ማክበሪያ ቦታ እኮ የለም እኮ። ስለዚህ ህጋዊ የሆነ ቦታ በሌለበት ሁኔታ ላይ ደግሞ ታቦትን ይዞ ለመውጣት በጣም አስቸጋሪ ነገር ነው። የራስ የሆነ ቦታ በሌለበት ቦታ መንግስት ባልተባበረበት ሁኔታ ላይ ታቦት ይዞ ለመውጣትም በጣም አስቸጋሪ ነገር ነው። በአዲስ አበባ ከተማ የሚገኙ ጃን ሜዳ ባህረ ጥምቀትም የኮሮና ወረርሽኝን ለመከላከል ሲባል ወደ ገበያ ስፍራ መቀየሩን ተከትሎ ቤተክርስቲያን ከጥምቀት በዓል በፊት አስፈላጊው ቅድመ ዝግጅት ተጠናቆ ለአገልግሎት ዝግጁ እንዲሆን መጠየቋ ይታወሳል። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የጎንደር ክርስቲያኖች ህብረት በኦሮሚያና በሻሸመኔ ጥቃት ደርሶባቸው ለተጎዱ ክርስቲያኖች የብር ድጋፍ አደረጉ። መምህር ጌታቸው በቀለ። በጎንደር ኦርቶዶክስ ክርስቲያኖች ህብረት በጎንደር በብፁዕ አቡነ ዮሐንስ አስተባባሪነት ከምዕመናን ያሰባሰቡት 900 ሺህ ብር ይዘው ወደ አዲስ አበባ በመምጣት ጥቅምት 3 ቀን 2013 ዓ.ም ለአብይ ኮሚቴው አስረክበዋል። ብፁዕ አቡነ ዮሐንስ የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስ እንደተናገሩት ወጣቶቹ ወገኖቻቸውን ለመርዳት በአጭር ጊዜ ከምዕመናን አሰባስበው ያደረጉት ስጦታ የሚደነቅ መሆኑን ጠቅሰው በአሁኑ ሰዓት ሀብት ንብረታቸው ለወደመባቸው ወገኖቻችን የምንችለውን ያህል እርዳታ ማድረግ ተገቢ መሆኑን አስረድተዋል። ጎንደር ያሉ ወጣቶች ህዝቡን ጠይቀው በአጭር ጊዜ ያቀረቡት ስጦታ ነውና በዚህ በደቡብ ያሉት ክርስቲያን ወገኖቻችን ከፍተኛ የሆነ ጉዳት ስለደረሰባቸው ሐዋርያው እንደተናገረው ሐዋርያው ይህን በጻፈበት ጊዜ ክርስቲያኖች ይታሰሩ ስለነበረ፣ ይገደሉ ስለነበረ፣ ይሰደዱ ስለነበረ ያንን ጠቅሶ ነው። ከነሱ ጋር እንደታሰሩ ሆናችሁ እስሮችን አስቡ ያለው በዚያን ጊዜ በግፍ ይታሰሩ እንደነበረ የሐዋርያው ቃል ያመለክታል። ለአብይ ኮሚቴው የገንዘብ ስጦታውን ለማበርከት ህብረቱ ወክለው ከተገኙት ወጣቶች መካከል ወጣት ብርሃኑ አያሌው እንደተናገረው ከጎንደር ወደ አዲስ አበባ የመጣ ነው ለተጎዱ ወገኖቻችን ድጋፍ ለማድረግና በ39ኛው የሰበካ መንፈሳዊ ጉባኤ ሁሉም አባቶች ስለሚገኙ ከብፁዓን አባቶቻችን ቡራኬ ተቀብለን ወደ ሻሸመኔ በመሄድ ወገኖቻችን እናጽናናለን በማለት ገልጿል። በደረሰው የኦርቶዶክሳውያን ወንድሞቻችን እናቶቻችን ግድያ፣ ሰቆቃና ማፈናቀል ምክንያት በማድረግ የተወሰኑ ድጋፎችን ለማድረግ ነው የመጣ ነው። ከዚህ ጋር በተያያዘ ነሐሴ 24 በጎንደር ከተማ በጣም በተወሰኑ ሰዓታት ውስጥ በአካባቢው ምዕመናን ጎንደር ከተማ ላይ የሚገኙ ምዕመናን በማስተባበር የተሰበሰበ 900 ሺህ ብር አለ። እሱን ለማስረከብ ነው እዚህ የመጣ ነውና ኮሚቴዎች አሉ። እዛው ድረስ ሻሸመኔ አካባቢ ሄደው ይህን ስጦታ ካበረከትም በኋላ የሚጎበኙ፣ የሚያጽናኑ፣ የሚደግፉ አሉ። ስጦታውንም እንዲሁ ዛሬ በአካውንታቸው በሀገር አቀፉ ኮሚቴ አማካኝነት ወደ አካውንቱ አስገብተናል 900 ሺህ ብሩን። ከአባቶችም ቡራኬ አግኝተን እንመለሳለን። ዲያቆን ታምራት ይግረማቸው በጎንደር ኦርቶዶክስ ክርስቲያኖች ህብረት ተወካይ ከምዕመናን ገንዘቡን በአጭር ጊዜ ለማሰባሰብ ያነሳሳቸውን ምክንያት ሲያስረዳ በወገኖቻቸው ላይ የደረሰው ጥቃት መሆኑን ገልጾ ይህን በጎ ተግባር ለማከናወን ገንዘብ በማዋጣት ምዕመናን ያሳዩት ተሳትፎ ከፍተኛ እንደነበር አብራርቷል። ያነሳሳን ምክንያት አንደኛ ኦርቶዶክሳዊነታችን ነው። አስተምህሯ ይዝች ቤተ ክርስቲያን አንዳችን ለአንዳችን መቆምን ነው። አደለም ወገኖቻችን ይቅሩና ከሌላ እምነት ውስጥም ያሉ ሰዎችን ስናነሳ ለእነሱም እንድናዝን፣ ለእነሱም እንድንራራ፣ ሰው በሰውነቱ ብቻ እንድናከብር ነው ቤተ ክርስቲያናችን ከልጅነታችን ጀምራ ሁላችንም እያስተማረችን ያሳደገችን። ስለዚህ መተባበርን፣ መተጋገዝን፣ አንድነትን፣ የሌላውን ጩኸት መስማትም አንድ። ስለዚህ ትልቁ ነገራችን ደግሞ ምንድን ነው? እነዚህ ሰዎች መከራ እየደረሰባቸው ያሉ ክርስቲያኖች ሰማዕታት ናቸው፣ የዘመናችን ሰማዕታት። በቀደመው ዘመን ስለ ሰማዕታት ስንነገር ኖረናል። አሁን ደግሞ ሰማዕታትን በአይናችን እያየን ነው። ስለ ቤተ ክርስቲያን ሲሉ ሲታረዱ አይተናል፣ ሲደበደቡ አይተናል፣ በመራር ግፍና መከራ ህይወት ውስጥ ሲያልፉ አይተናል። እና የምናደርገውን ነገር እንግዲህ እነሱ ዋጋ ከፍለዋል እና እኛም ደግሞ በዚህ በምናደርገው በምድራዊ ገንዘብ እነሱ ያገኙትን ዋጋ በትንሹም ቢሆን ከነሱ በረከትን ለማግኘት ነው እንደነዚህ አይነት ነገሮችን እንድናደርግ የተገደድ ነው ማለት። ስለዚህ ግዳጅ ደግሞ መንፈሳዊ ግዳጅ ነው እና በረከትን ለማግኘት ስንል ነው ይህንን ሀሳብ ያመጣ ነው።
ነው ማለት ነው። ሁኔታው በጣም ደስና ደስ የሚልና በጣም አስደሳች ነበር። ብዙ ፕሮሞሽን አልሰራንም፣ ብዙ ያስተዋወቅነው ነገር አልነበረም። በተወሰነች ሰዓት ነበር ወደዚች ስራ ይገባ ነው። በዛ በተወሰነችም ሰዓት ነው እንደዚህ ውጤታማ ስራ መስራት የቻልነው። ይሄንን ደግሞ ስናነሳ በማህበረሰቡ ዘንድ በጣም ፈወደውና ፈቅደው በየትኛውም አይነት አጋጣሚ ከጎናችን ከዚህ በኋላ በሚኖረው ህይወት በሚኖረው ቆይታችን ከጎናችን እንደማይርቁ እየሰራን ያለውም ስራ ደግሞ ለነሱ ማበረታች ካሉበት ቦታ ላይ ሆነው በረከትን የሚያገኙበት ስራ መሆኑን አምነው ብዙዎቹ እየተቀበሉ ያሉት በመተባበር በመረዳዳት በእንደነዚህ አይነት መንገዶች ነበር። ገንዘቡን ልንሰባስብም አሁን ካለንበት ቦታ ላይም ለመድረስ ይቻልነው ማለት ነው። ብፁዕ አቡነ ዮሐንስ የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስ ባንክ ያስገቡበትን የገንዘብ ቼክ ለብፁዓን ሊቃነ ጳጳሳት ያስረከቡ ሲሆን በርክክቡ ወቅት ብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሊቀ ጳጳስ እንደተናገሩት በተከሰተው ችግር እርዳታ ለማድረግ ኢትዮጵያን እየተረባረቡ የተሰበሰበውን ብርም ጉዳት ለደረሰባቸው ወገኖች በስርዓት እየተከፋፈለ መሆኑን ገልጸው በብፁዕ አቡነ ዮሐንስ አስተባባሪነት ወጣቶች ወገኖቻቸውን ለመርዳት ያደረጉት ጥረት የሚመሰገን ተግባር መሆኑን አብራርተዋል። ለኢትዮጵያውያን በውጭ ያሉትና በውስጥ ያሉትም ሁሉ እየተረባረው በአሁን ሰዓት ችግሩ እየተወገደ ነው። መንግስትም ድርሻውም እየተወጣ ነው። ቤተክርስቲያኗም እንደዚሁ እና በአሁን ሰዓት በውጭም በውስጥም የተሰበሰበው ገንዘብ ለወገኖቻችን በስርዓቱ በደንብ እየተከፋፈለ ነው። ኮሚቴ የተቋቋመ ኮሚቴ አለ። በጥንቃቄ ለወገኖቻችን ችግር ለደረሰባቸው ወገኖቻችን እየደረሰ እየተሰጣቸው ነው። ይቀጥላልና በዚሁ ታላቁ ሀገረ ስብከታችን በጎንደር ርዕሰ ከተማ የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናንና ኢትዮጵያውያን ሁሉም ተረባርበው እናንተ በእናንተ ቀስቃሽነት በዚሁ በአንድ ቀን በተገኘው ገንዘብ እጅግ በጣም ብዙ ገንዘብ ነው የተገኘው እርዳታ። በአሁኑ ሰዓት እናንተ በብፁዕ አቡነ ዮሐንስ መሪነት በክቡር ስራ አስኪያጁንም በእናንተንም እንግዲህ አስተባባሪነት ይህንን ገንዘብ እንግዲህ ወደ ሂሳቡ ገብቷል። እጅግ በጣም ደስ ይላል። በጣም ትመሰገናላችሁ። ስለዚህ ስለሆነ እናንተ ይህንን አስባችሁ ወገኖቻችን ለመርዳት ያደረጋችሁትን አስተዋጽኦ እጅጉን እናመሰግናችኋለን። እግዚአብሔር ዋጋችሁ፣ እግዚአብሔር ስታችሁ። ዋናው ደግሞ በተረጆች ስም ተረጆች ወገኖቻችን በአሁኑ ሰዓት እጃቸው ዘርግተው እርዳታ እየጠየቁ ነው። የተቋቋመ ነው። ሁሉም እየተረባረበ ነው። በጣም እናደንቃለን። በውጭ ያለው ህዝባችን፣ በውስጥ ያለው ህዝባችን ሁሉ እየተረባረበ ነው። ኢትዮጵያዊ የሆነ ሁሉ እየተረባረበ ነው እና እጅግ እናመሰግናለን። በጣም እናመሰግን ብፁዕ አባታችን አቡነ ዮሐንስም እናመሰግናለን። ብፁዕ አቡነ ሄኖክ የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ የጎንደር ኦርቶዶክስ ክርስቲያኖች ህብረት በኦሮሚያና በሻሸመኔ ጥቃት ለደረሰባቸው ወገኖች ለወገን ደራሽ ወገን ነው፣ የእነርሱ ጉዳት የኛ ጉዳት ነው ብለው በብፁዕ አቡነ ዮሐንስ አስተባባሪነት ለተጎኑ ወገኖቻቸው ላደረጉት አስተዋጽኦ ምስጋናቸውን አቅርበዋል። በተደረገው የበጎ ስራ የጎንደር ሀገረ ስብከት ወደ 900 ሺህ ብር የሚጠጋ ባለፈው ብፁዕ አባታችን እንደጠቀሱ በኦሮሚያ ክልል ወደ 10 አህጉረ ስብከት ላይ በደረሰው ጥቃት ብዙዎች ቤታቸው ተቃጥሎባቸዋል፣ ሀብታቸው ወድሞባቸዋል። ትናንት ይረዱ የነበሩ ዛሬ ተረጂ ሆነዋል። ትናንት ይመጸውቱ የነበረ ዛሬ ተመጽዋች ሆነዋል። ስለዚህ ይሄን ግንዛቤ ውስጥ በማስገባት የወገን ደራሽ ወገን ስለሆነ የነሱ ጉዳት የኛ ጉዳት ነው፣ የነሱ መፈናቀል እኛንም ይመለከተናል፣ ወገኖቻችን ናቸው፣ በመንፈስ ቅዱስ አንድ አካላት ነን፣ የኛው ወንድሞቻችን እህቶቻችን ናቸው ብላችሁ አስባችሁ ይሄ በጎ ስራ በመስራቱ እጅግ ኩራት ተሰምቶናል። ብፁዕ አቡነ ዮሐንስ በብፁዕነታቸው አስተባባሪነት እንዲሁም በስራ አስኪያጁም ቀስቃሽነትና በመንፈሳዊ ልጆቻችን አማካኝነት ምእመናኑ በአጭር ጊዜ እንደሰማ ነው ከ900 ሺህ ብር በላይ አዋጥተው ለዚህ አካውንት ላይ ጨምረዋል። እጅግ አድርገን እናመሰግናለን። እድሜ ከጤና ጋር ይስጥልን። አገራችን ኢትዮጵያ ፍጹም ሰላም ያድርግልን። የጎንደር ኦርቶዶክስ ክርስቲያኖች ህብረት በቤተ ክርስቲያን በርካታ በጎ ስራዎችን እየሰራ የሚገኝ መሆኑንም አስተባባሪዎቹ ገልጸዋል።
የአብርሃ ወአጽባህ አመታዊ መታሰቢያ በዓል በትግራይ ክልል በውቅሮ ክልታውላሉ አይባ ግማዳ ደብረ ንግስት አብርሃ ወአጽባህ ገዳም ተከበረ። እማሆይ አርሴማ ጸጋዝአብ በአራተኛው መቶ ክፍለ ዘመን በአባሰላማ ከሳቴ ብርሃን ጥምቀተ ክርስትና ተቀብለው በኢትዮጵያ ተዋህዶ ሃይማኖት ብሔራዊ ሃይማኖት እንዲሆን ያሳወጁ የመጀመሪያዎቹ ነገስታት ኢዛናና ሳይዛና ስመ ጥምቀታቸው አብርሃ ወአጽብሃ ንግስናን ከሃይማኖት አጣምረው ሲመሩ የነበሩ ወንድማማች ነገስታት ሲሆኑ እነኚህ ቅዱሳን ነገስታት ከሰሯቸው ስራዎች ዋነኛዎቹ ከአባሰላማ ከሳቴ ብርሃን ጋር በመመካከር ከአራተኛው መቶ ክፍለ ዘመን ጀምሮ እስከ አጼ ካሌብ ዘመነ ንግስና ድረስ በነበራቸው ቆይታ በመላው ኢትዮጵያ ወንጌልን እንዲስፋፋ አብያተ ክርስቲያናትን እንዲታነጹ እንዲሁም ክርስቲያን እና ሃይማኖት የላቀ ሚና እንዲኖረው ያደረጉ ታላላቅ ነገስታት ናቸው። መንበረ ንግስናቸው ርዕሰ አድባራት ወገዳማት አክሱም ጽዮን ማርያም ይሁን እንጂ በመስራቅና በምዕራብ በደቡብና በሰሜን እየተመላለሱ የኢትዮጵያን አንድነት ከተዋህዶ ሃይማኖት ጋር አያይዘው ከቤተክርስቲያን እስከ ቤተመንግስት በእኩል አይን ሲያስተዳድሩ የነበሩ ጻድቃን በመሆናቸው በቀኖናና ስርዓተ ቤተክርስቲያን መሰረት ጽላት ተቀርጾ ገድል ተጽፎ ክብራቸው ከፍ እንዲል የመታሰቢያ በዓላቸውም እንዲከበር ቤተክርስቲያን አስደርጋለች። ክብረ በዓላቸው በየዓመቱ ከሚከበርባቸው ገዳማት መካከል በትግራይ ክልል በውቅሮ ክልታውላሎ አይባ ገማድ ደብረ ንግስት አብርሃ ወአጽብሃ ገዳም አንዱ ሲሆን በ2013 ዓ.ም እኔ የረፍታቸው መታሰቢያ ክብረ በዓላቸውን በዚሁ ገዳም በድምቀት ተከብረው ውሏል። በክብረ በዓሉ ላይም የአድግራት ሀገረ ስብከት ተወካይና የወረዳ ቤተ ክህነት ዋና ኃላፊ እንዲሁም ከመላው ትግራይ ክልል የመጡ ሊቃውንተ ቤተክርስቲያን የተገኙ ሲሆን 50 ሺህ የሚጠጉ ምእመናንም ተገኝተዋል። የዕለቱ ትምህርትም ከአድግራት ሀገረ ስብከት ተወክለው የተገኙት መምህር የተሰጠ ሲሆን ህዝበ ክርስቲያኑ አሁን ያለው የኮሮና ወረርሽኝ በሽታና የአንበጣ ወራሪ እርስ በርስ እየተጋገዘ ይህን ክፉ ቀን ማለፍ እንዳለበት ለህዝበ ክርስቲያኑ ምክር ተሰጥቶ የክብረ በዓሉ ፍጻሜ ሆኗል። አሰይ ጸሎተይ ሰመረ አሰይ ጸሎተይ ሰመረ። ይህ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቴሌቪዥን የተላለፈላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ካሊባልልኝ ነበርኩ። ከቀሪው መርሃ ግብራት ጋር አብራችሁ እንድትሆኑ ጋብዛለሁ። ጤና ይስጥልኝ።